ውሃ ትንሽ እናደርግበታለን እንዲዋሃድልን በደንብ። ተዘጋጅቷል። ህልበቱም ተዘጋጅቷል። እንደምታዩት ነው። እንዴት እንደ ዋው የሆነ ዳመና ነው የሚመስለው ራሱ። ቡናም አፍልቻለሁኝ። እንግዲህ ጨስ ጨስ እናደርግ ነው። አላርሙ ግን እንዳይጮህብኝ ተስፋ አደርጋለሁኝ። በነገራችን ላይ እኔ ህልበትን የት ነው የምታውቂው የምትሉኝ ከሆነ በእጅ ነበረ የምታስመታ፣ በጣም ነበር የምታስመታን። 11 ዓመት ሙሉ ስትኖር ትግርኛ እንደምትችል እራሱ አናውቅም። እሷን ይማርና፣ በዚህ አጋጣሚ በህይወት የለችም፣ ነፍስ ይማርልኝ። እሳት እንግዲህ አስቡት ያለውን ሁኔታ። እኔ ለምን እንደዚህ እንደምንሆን ራሴ ግራ ይገባኛል። አሁን እንደምታየው በጣም ጥሩ ምግብ ነው፣ ጤና ምግብ ነው። እንዳያችሁት ብዙም እንደ ሌሎች ምግቦች በልታችሁት ራሱ የሚከብድ አይደለም። ከጉራጌ ክትፎን እንደምታውቁት ነው። ክትፎ አለ፣ አይብ አለ፣ ቆጮ አለ፣ ቡላ አለ። ጉራጌን ጠልተን ክትፎን ወደን ይሆናል። ዛሬ በአንድ ቪዲዮ መጥቻለሁ። እዚህ ጋር እንደምታዩት ህልበት ልሰራ አስቤያለሁኝ። ህልበት እንደምታውቁት በትግራይ ማህበረሰብ ዘንድ የሚታወቅ የምግብ አይነት ነው። እሱን ለመስራት የሚያስፈልጉኝ እዚህ ጋር እንደምታዩት ባቄላና ምስር እንደዚሁም አብሽ ናቸው ማለት ነው። እና እነዚህን ሶስቱን ነገሮች ተጠቅሜ ነው ህልበት የምሰራው። እዚህ ጋር እንደምታዩት ባለኝ መለኪያ ባቄላውን አድርጌያለሁኝ። አንድ ሙሉ ነው ያደረኩትኝ። እንደዚሁም በሁለተኛው መለኪያ ደግሞ የዛኛው ከዛኛው የሚያንስ ነው። ምክንያቱም ባቄላውና ምስሩን እኩል ለእኩል አይደለም የምናደርገው፣ የዛን ግማሽ ነው የማደርገው ማለት ነው። እቃው የባቄላው ያረኩበት እቃ ግማሽ ናት። እነዚህን በውሃ ዘፍዝፊያቸው አሳድራለሁ። አሁን በዚህ ሰዓት ማታ ላይ ነው ይህንን የማደርገው ማታ ላይ ነው። በእቃ ገለብጣቸውና እዘፈዝፋለሁ። እዚህ ጋር አብሹ የምታዩት አብሽ ደቀቅ ያለ ነው። ለቂቤ ሸርከት ሸርከት አድርጌ የፈጨሁትኝ አብሽ ነው። እሱን ለብቻው በውሃ ዘፍዘፍ አድርገዋለሁኝ። ምክንያቱም በኋላ ላይ ነው እንደውም እሱን ሀሳብ ይመጣልኝ። ለምን ደቀቅ ያለ ስለሆነ ብዬ፣ ግን በኋላ ላይ ዘፈዝፈዋለሁ። ይህንን እንደምታዩት በደንብ አጥቤው ነው የተመለስኩትኝ። አሁን ውሃውን በደንብ ከፍ አድርጋችሁ ነው መጨመር ያለባችሁ። ምክንያቱም ሲያድር እየወፈረ ሲመጣ ውሃውን ሊጠጣው ስለሚችል ከጠለል ያለ ውሃ እንዲሆን ያስፈልጋል። ይህንን እንደዚህ አድርጌ እንግዲህ ከድኜ አስቀምጠውና በሚቀጥለው ቀን ነው የምጠቀመው ማለት ነው። ለእሱ ደግሞ በሚቀጥለው እንገናኛለን። መልካም ቆይታ። እሺ ቤተሰቦቼ፣ እንግዲህ ትላንትና እንዳያችሁት ትላንት ዘፍዝፌ አሳድሬው ነው ዛሬ ጠዋት ነው ማለት ነው። ትናንት ማታ ነበረ የዘፈዘፍኩትኝ። አሁን እናየዋለን። ምስሩንና ባቄላውን ነው የዘፈዘፍኩትኝ። እንትኑን አብሹን ማታ ከቀርስኩ በኋላ ነበረ እንትን ያልኩትኝ። ከዚህ በፊት አብሽ ጥሬው አብሽ የለኝም። ትንሽ ግን ለቂቤ ማንጠሪያ ያዘጋጀሁትኝ ሸርከት ሸርከት ያለ አብሽ ነበረኝ እና እሱን በኋላ ላይ ነው እንደዚሁ ዱቄቱን ከምጠቀመው ለምን ትንሽ ውሃ ጨምሬ ዘፍዘፍ አላረገውም ብዬ እንደዚህ በትንሽ ውሃ ዘፍዝፌው ነበረ። እንደምታዩት ውሃውን እንደያዘ ነው። ውሃውን ግን ጥጥት አድርጎታል። አሁን ይህንን ወደ ጎን አድርጌ ምንድን ነው እስቲ ምስሮቹ ምስሩን እናየዋለን እንዴት እንደሆነ። ያ እንደምታዩት ሳይዙን ጨመር አድርጓል። ራስ ያለ ሆኗል ማለት ነው። እንደምታዩት ነው ምስሩም ራስ ብሏል። ባቄላውም እንደምታዩት ራስ ብሏል። አሁን ምንድን ነው የማደርገው? ውሃውን አጠለውና በአንድ ውሃ ሁለቱንም አጥበዋለሁኝ። እንዳያችሁ ትላንትና በደንብ አጥቤ ነው የዘፈዘፍኩትኝ።
ግን አንድ ዙር ይሄንንም ውሃውን ደፋና እንደዚሁም በንጹህ ውሃ አንድ ያለቅልቄ እንደገና መጣና ደግሞ እንፈጫዋለን። አንድ ላይ ሁሉንም እንፈጫዋለን። በስቶብኛል እንትኑ መቀነስ አለብኝ። እንደምታዩት እንደዚህ እየነካብኝ ስለሆነ ሁለት ቦታ እንትን ብዬ ከፍዬ እፈጨዋለሁኝ በቀላሉ እንዲፈጭልኝ። እንግዲህ እንደምታውቁት ነው የህልበት እንደዚህ በሚሰራበት ጊዜ በጣም ነው ትንሹ ነው የሚበዛው፣ እና ስትሰሩ በጣም ጥንቃቄ ይፈልጋል። እንዳይባክንባችሁ የምትጠቀሙትን ያህል መስራት ጥሩ ነው። እኔ አሁን አብዝቼዋለሁ። በእኔ ቤት አሳንሼ ያሳነስኩት መስሎ የነበረ ግን በጣም በዝቷል። ልጆቼ የማይበሉም የሚባክን ነው የሚሆነው፣ ወይ ፍሪጅ ይቀመጣል እንጂ ልጆቼም ብዙም እንዲህ አይነት ነገር ሴቷ ልጄ በተለይ እሷ እንዳውም ትንሽ ትቀምሳለች። ወንዱማ በፍጹም አፉ አይገባም እንጀራ ነገር። እና ስትሰሩ በልክ መስራት ጥሩ ነው። ለምን ይበዛል። እንደምታዩት ሲዘፈዘፍ ራሱ በጣም ብዙ ነው የሆነው። ደግሞ ሲመታ ገና አለ ገና ሲበስል ደግሞ ራሱ በጣም ብዙ ነው የሚሆነው። የምታዩት ቀጠን ያደረግኩትኝ ለምንድን ነው? ማሽኑ በሚፈጭበት ሰዓት በጣም ላም ያለ አይደለም ያደረገው። እንደምታዩት ሽርክት ሽርክት ስላለ ቀጠን ያደረግኩትኝ ለማጥለል ስለፈለግኩኝ ነው። ሳጠለው በማጥለያ ላይ እንዲያልፍልኝ ማለት ነው። ያለበለዚያ በወፍራሙ ካደረግኩትኝ አያልፍልንም እና ማጥለል ስላለብኝ፣ ለማጥለል ደግሞ ትንሽ እንትኑ እንደዚህ ቀጠን ቢል ጥሩ ነው። ይሁት እንደምታዩት በጣም በጣም ነው የበዛው። ገና እዚህ ጋራ ይቀረኛል። እንግዲህ ቤተሰቦቼ እናንተን መጥራት ሊኖርብኝ ነው። ዛሬ ሁላችሁም ተጋብዛችኋል። እንግዲህ ኑና ቆንጆ ሶስ ደግሞ ማባያውንም እሰራለሁ። እንደምታዩት ጓደኞቼ ግን ትንሽ እንደነገርኳችሁ
ሽርክት ስላለው አሁን በማጥለያ አጠለዋለሁ። እሺ ጓደኞቼ፣ እዚህ ጋ እቃ አዘጋጅቻለሁኝ የማጠልበት ማለት ነው። እንደዚህ ቀልቀል እናደርገውና ይወርዳል ብዬ አስባለሁ። ያ እንደምታዩት ነው እንግዲህ፣ ጊዜ ይፈጃል እሱ እስኪ ጠልልኝ ድረስ። እኔ ለሶዛ የሚሆነውን እቃዎች አዘጋጃለሁ። እሺ ጓደኞቼ፣ እንግዲህ አሁን ወደ ሶዙን መስራት ነው የምሄደው፣ ማባያው ማለት ነው። እዚህ ጋራ እንደምታዩ ሽንኩርት አዘጋጅቻለሁ። እዚህ ጋር ቲማቲም አዘጋጅቻለሁ። እዚህ ጋራ ደግሞ ነጭ ሽንኩርት እንደዚሁም ዝንጅብል አለኝ። ብዙ ጊዜ ሁሌ ሽንኩርት እንትን ስል ትዝ የሚለኝ በተለይ ቪዲዮ ስቀርጽ ነው ትዝ የሚለኝ እና ምን ነው ሽንኩርቱ ነጭ ነው ሽንኩርቱ የሚሉኝ ነገር አለ። እኔ ግን እውነት ለመናገር ቪዲዮ ስቀርጽ ብቻ ነው ይሄንን ትዝ የሚለኝ፣ እናንተም እንደዛ ታስባላችሁ ብዬ ስለማስብ እና እኔ በጣም የለመድኩት ነው። ቀዩም አለ በነገራችን ላይ፣ ግን እኔ ቀዩ ብዙም አይመቸኝም፣ ለምን እንደሆነ አላቅም። ይህንን ከመጀመሪያም ጀምሮ ስለለመድኩት ነው መሰለኝ። ቀዩ ጣዕሙ ራሱ ትንሽ ጥሩ አይመጣልኝም እና ይሄኛውን ስለለመድኩኝ ነው። በጣም ቆንጆ ሽንኩርት ነው፣ የሚገርማችሁ ምንም አይነት ልዩነት የለውም። አሁን እነሱን እፈጭና ተመልሼ እመጣለሁኝ። ሶዘውንም ደግሞ አብረን እንሰራለን። እንደምታዩት ጓደኞች የጠለለው ይሄንን ነው የሚመስለው። እንደምታዩት ግን ዋናው እንትኑ እንደምታዩት ነው። ይሄ ሁሉ እንግዲህ ከጠለለው የተረፈ ነው ማለት ነው እና የግድ መፍጨት እንዳለብኝ ተሰምቶኛል። ምክንያቱም የወረደው ስገምተው ውሃው ፓርት ብቻ ይመስለኛል፣ ቀጠን ያለው ፓርት ብቻ እንጂ ዋናው እንደምታዩት ሽርክቱ ይሄን ያህል ነው የሆነው እና ስለዚህ ሌላውን ማሽን ማውጣት ግድ ሆኖብኛል። በዚህኛው ማሽን ፈጨዋለሁ ማለት ነው መልሼ። ይሄንን ላለማውጣት ሰንፌ የነበረ በትንሿ የፈጨሁት ግን ግድ ነው። ይሄ ያደቅልኛል ብዬ ተስፋ አደርጋለሁኝ። ይሄ ትልቅ ነው። እንደምታዩት ጓደኞቼ፣ ዋው! አሁን የትኛው ብረት ድስት እንደሚችልልኝ አላውቅም። ይሄንን ሁሉ ማብሰል ራሱ በጣም ብዙ ነው። ዋው!
ሽንኩርቴም እንደምታዩት እየበሰለ ነው። ውሃውን ጨረስ ሲያደርግ እንግዲህ ቲማቲሙንም ፈጨዋለሁኝ። ከዛም በርበሬን አንድ ላይ አድርጌ ቀስ እያልኩኝ አበስለዋለሁ። አሁን ህልበቱን ወደ ማብሰል ነው የሚሄደው። እዚህ ጋራ ብረት ድስቴን አዘጋጅቻለሁ። ተለቅ ያለ ብረት ድስት በጣም ይመከራል፣ ምክንያቱም እንደምታውቁት ነው በምታበስሉበት ጊዜ ውሃ ምን ሲጨመርበት እየበዛ ነው የሚሄደው እና እንዳይገነፍልባችሁ እቃችሁ ቀድማችሁ ተለቅ ያለ ብረት ድስት እንደዚህ አይነት ብትጠቀሙ ጥሩ ነው ብዬ አስባለሁ። እዚህ ጋራ ያው እንደምታዩት ህልበቴም ቀጠን ያለ ነው፣ ስለዚህ ብዙ ውሃ አያስፈልገኝም ማለት ነው። እዚህ ጋራ አሁን የምጨምረው ውሃ ብዙ አይደለም፣ ምክንያቱም ህልበቱ በውሃ በደንብ ጨምሬበት ስለቀጠነብኝ አሁን እሱን ለካና እዚህ ጋር ጨምራለሁ። ውሃ ጥዳለሁ በመጀመሪያ። እዚህ ጋር እንደምታዩት በዚህ አንድ ውሃ አደርጋለሁ። ውሃው መፍላት አለበት፣ ውሃው እስኪፈላ ድረስ ህልበቴን ደግሞ በዚህ ላይ እቀንሳለሁኝ ማለት ነው። እንደነገርኳችሁ ይሄኛው ቀጭን ስለሆነ ያኛውም ውሃ ስለበዛው ማለት ነው። ይሄ እንደምታዩት ቀጭን ነው። ስለዚህ ከዚህም እስቲ አንድ አደርጋለሁኝ። መጨመር እንችላለን እንደ ኮንሲስተንሲውን እያየን። በጣምም ቀጭን መሆን የለበትም፣ በጣም ወፍራም መሆን የለበትም። መካከለኛ ቅጥነት ያለው ህልበት ነው የምንሰራው። ይሄን እንደዚህ አንድ አዘጋጅቻለሁኝ፣ እጨምርበታለሁኝ እያየሁ ማለት ነው። ውሃው እስኪፈላ እንጠብቃለን። እስከዛ እንግዲህ እዚህ ጋም ሶዘውም እየተሰራ ነው እንዳያችሁት። ዘይቱ ትንሽ ጠበስ ብሏል። ስለዚህ ቲማቲሙን ጨምራለሁ። እንግዲህ ህልበት ሶዘው፣ ይሄ ማባያው ይሄ ስለሆነ ቲማቲም በደንብ ቢኖረው በጣም ጥሩ ነው፣ ምክንያቱም የሚያባላው እሱ ብቻ ስለሆነ በደንብ ያስፈልገናል። ቲማቲሙ ደግሞ ጣዕሙን በጣም ቆንጆ ነው የሚያደርግልን፣ ለስላሳ ያደርገዋል። በርበሬም ስንጨምር እንዳያቃጥለን ቲማቲሙ በጣም ለስለስ ያለን ጣዕም እንዲኖረው ያደርግልናል። ያለበለዚያ በደረቁ ካደረግነው ትንሽ የማቃጠልና ረጅም ሰዓት የማቁላላት ስራ ሊኖርብን ነው ማለት ነው። ቲማቲሙ ግን በርበሬውን ለሰስ ያደርግልናል። ችን ላይ ቤተሰቦቼ ጠላም እየጠመኩኝ ነው። እንደምታዩት ጠላም እየጠመኩኝ ነው። አጋጣሚ ዛሬ እንኩሮውን የተነኮረውን የምጨምርበት ቀን ነው፣ ይህንን ምግብ የምሰራው ማለት ነው። ለፋሲካ ጠላ እየሰራው ነው። ትላንትና ቂጣ ጨምሬያለሁ፣ እርሾ እንትኑን ጌሾ ምናምኑንም ጨምሬያለሁኝ። አሁን እንኩሮውን የምጨምርበት ቀን ነው። አጋጣሚ ይህንን እየሰራሁኝ
አብረን እንጨምር ብዬ ነው። እዚህ ጋር እስቲ አማስለዋለሁኝ። የሚወፍር ከሆነ ውሃ መጨመር ስላለብኝ በዚህ አመት ያው ቪዲዮ አልሰራሁኝም። ጠላ ስሰራ ባለፈው አመት እንደዚሁ ለፋሲካ ነበረ የሰራሁትኝ። ስሰራ ያለው ሙሉ ቪዲዮውን አስገብቻ ያለውኝ ጠላ አጠማመቅ በውጭ ሀገር ሰርቻ ያለሁኝ። ምናልባት ማየት የምትፈልጉ መስራት የምትፈልጉ ካላችሁ እሱን እንድታዩ ጋብዛችኋለሁ። ከመጀመሪያው ጀምሮ ከጥንስሱ ጀምሮ ያለውን እስከ መጨረሻው ቪዲዮ ሰርቻለሁኝ እና እሱን እንድታዩ ጋብዛችኋል። በዚህ አጋጣሚ ውሃው ፈልቶልኛል። አሁን እሳቱን በደንብ መቀነስ አለብኝ። ይሄንን እንደ መምቻ የምጠቀመው ይሄንን ነው። በደንብ እንትን ይልልናል፣ ያዋህድልናል። አሁን እዚህ ጋራ እንደምታዩት ጨምሬ እንግዲህ በደንብ ማማሰል አለብኝ። እንግዲህ ካጠገቡም መጥፋት የለብንም ማለት ነው። ያው እንደነገርኳችሁ ቀጠን ያለ ስለሆነ ውሃውን ሳላበዛ ግን ከዚህ ጨመር አደርጋለሁ፣ ምክንያቱም ውሃነትም ስላለው ማለት ነው። እሳቱን ግን መቀነስ አለብን፣ ያለበለዚያ ያርብናል፣ ከዛ ጣዕሙን ያጠፋብናል። ገና እየተማሰለ በሚመጣ ጊዜ ገና ላይ ድረስ ነው የሚደረው እና ብዙ ነው የሚሆነው። ትንሿ ህልበት ስንሰራ በጣም በትንሿ ግን ብዙ ነው የሚሆነው። ገና ሲመታ ደግሞ ታዩታላችሁ፣ በጣም በጣም ብዙ ነው የሚሆነው። ጨው እናረግበታለን። ካሁኑ ሽታው ይመጣል። የሚገርማችሁ በጣም በቃ የኢትዮጵያ ማስታውሰው ሽታው አለ፣ የህልበት ሽታና ያ ሽታ ድሮ አሁን እየሸተተኝ መጥቷል። ይሄ የአብሹ በተለይ የአብሹ ሽታ በደንብ ነው የሚያስታውቀውና ህልበት በቃ ትክክለኛው የህልበት ጣዕም እየመጣ ነው አሁን ራሱ በሽታ ማለት ነው። እንደምታዩት እዚህ ደረጃ ደርሷል። እየበሰለ ነው። ሽታው በጣም ደስ የሚለው ነገር ነው።
ወደኋላ ወስዶኛል። የዚህ ተንበት ነገር ሽታው ሲሸታችሁ በደንብ ነው በቃ በልታችሁ የምታውቁ ከሆነ በተለይ በደንብ ነው የሚያስታውሳችሁ። ቅጥነቱም እንደምታዩት ነው። በጣም ወፍራም አይደለም፣ በጣም ቀጭን አይደለም፣ መካከለኛ ቅጥነት ላይ ነው ያለው። እንደዚህ ሲሆን በኋላ ስንመታው ራሱ እና ሲበላ ራሱ ይሄ ፍትትት የማለት ነገር ይኖረዋል። በጣም ከወፈረ ስንመታውም በኋላ ላይ በጣም ወፍራም ነው የሚሆንብን እና ቅጥነቱ ላይ ትንሽ ትኩረት ማድረግ አለብን። በጣም ሳይቀጥን ሳይወፍር መካከለኛ አሁን ይበቃዋል። አሁን አወጣዋለሁ። እሺ ጓደኞቼ፣ አሁን ወደ እዚህ እቃ ላይ ገለብጠዋለሁ። ቀዝቀዝም ይላልኛል ከብረት ድስቱ ሳወጣው። ዋው እንደምታዩት በጣም ብዙ ነው። ወይዬ እንግዲህ ምን እንደማደርገው አላውቅም። በጣም በጣም ነው የበዛው። እንዳያችሁት ገና ያልበሰለ ሁላ አለ። እሱን እንግዲህ ያው በረዶ ቤት ማስቀመጥ አለብኝ እንጂ የምጨርሰው አይደለም። አሁን ይሄንን ትንሽ ቀዝቀዝ እንዲልተው እና ፍሪጅ ከተዋለው ደግሞ ፍሪጅ ቀዝቀዝ እንዲልልኝ ማለት ነው። ሶዙም እንደምታዩት በጣም ቆንጆ እየበሰለ ነው። ሰዓቱን ቀነስ አድርጌ ነው የማበስለው እንደዚህ በጣም ሳላጣድፍ ማለት ነው። ይሄ ከተቆላላልኝ በኋላ ውሃ ትንሽ ጨምርበትና ትንሽ ብቻ ቀጠን እንድትል በጣም በትንሹ አንድ ሲኒ የምታህል ውሃ አድርጌ ወፍራም ስለሆነ ማለት ነው። እንደዚህም በጣም እንዳይጋገር ትንሽ ብቻ ውሃ አድርጋለሁ። አንድ ሲኒም ይበዛል ይመስለኛል። ትንሽ አድርጌ ከዛ አወጣዋለሁኝ። ከዛ ደግሞ እንትኑን ፍሪጅ ከትቼ ህልበቱ ከቀዘቀዘ በኋላ ስመታው ደግሞ እንገናኛለን። እንደምታዩት እንደዚህ ብዙ ነው። አሁን እዚህ እቃ ላይ ቀንስ አደርግና እመተዋለሁ ማለት ነው። ገና በደንብ አልቀዘቀዘም ይመስለኝ። እሺ ጓደኞቼ፣ ያው እንደምታዩት በዚህ ነው የምመታው። ይሄ በደንብ ያዋህድልናል። በእጅ ነበረ ድሮ የሚመታው እንደምታውቁት። አሁን ግን ያው ጊዜውም ጥሩ በመሆኑ በእንዲህ አይነት የኬክ መምቻ ነው የምመታው። እስኪ አሁን እመታዋለሁ በሱ።
እንዳያችሁት ጓደኞቼ አሁን ሁሉ ሬዲ ነው፣ ሁሉ ዝግጁ ነው። አሁን ማድረግ ጀምራለሁ። እዚህ ጋራ ትንሽ የሳህን አጥቻለሁ። ህልበቱንና ሶዘውን እዚች መሀሏ ላይ ለማድረግ ማለት ነው። እንጀራይም ተዘጋጅተዋል። እንዳያችሁት ይህም ቆንጆ ሶስ ተዘጋጅተዋል። ህልበቱን ተዘጋጅተዋል። እንደምታዩት ነው። እንዴት እንደ ዋው የሆነ ዳመና ነው የሚመስለው። ራሱ ክሬም ነው የሚመስለው። በጣም ቆንጆ ሊሆን ነው። አሁን በመጀመሪያ ደረጃ ህልበቱን እዚህ ላይ አደርጋለሁ። በቀጣይነት ደግሞ ሶዙን ነው የማደርገው። እንዳያችሁት ጓደኞቼ እንደዚህ ሆኗል። አሁን እንጀራውን አምጥቼ መዘርጋትም ይቻላል። እንደዚሁም ሰዓታችንም ደርሷል። አሁን መብላት ይቻላል ማለት ነው። እስቲ ቀምሰዋለሁኝ። ልነግራችሁ አልችልም እንዴት እንደሚጣፍጥ። ማይ ጋድ Thank you.
ቡና ማፍልቻለሁኝ። እንግዲህ እስቲ ጨስ ጨስ እናድርግ። በጣም ቆንጆ ምሳ ነበረ እውነት ለመናገር። ዋው ልክልሽ፣ በጣም በጣም ቆንጆ ነው። አላርሙ ግን እንዳይጮህብኝ፣ ጭስ ከበዛ አላርም ይጮህብኛል። ትንሽ ከጨሰ በኋላ ማጥፋት አለብኝ፣ አለበለዚያ አላርም ስላለው አላርሙ ይጮህብኛል። አሁን ቡና ይንቀዳለሁ። እንዴት አገኛችሁት ግን? ቆንጆ አሰራር ነበር አይደለ? እንደወደዳችሁ ተስፋ አደርጋለሁኝ። በነገራችን ላይ እኔ ህልበትን የት ነው የምታውቂው የምትሉኝ ከሆነ በጣም ወደኋላ ተመለስኩኝ ማለት ነው። እና እኔ የሀረር ልጅ ነኝ። ሀረር ነው የተወለድኩትኝ። እና ልጅ ሆነን እያለ ሀረር እኛ ቤታችን አንዲት ኤርትራዊት ናት። አዲስ አበባ ነው ግን የምትኖር የነበረችው። እና ወደ ሀረር ስራ ተቀይራ ትመጣለች። ከዛ እኛ ቤታችን ደግሞ ቤት መከራየት ፈለገች። አንድ የልጆች ክፍሎች የወንዶቹ ልጆች ክፍል ነበረች፣ ጥናት ቤት ምናምን አይነት ቤት ነበረች። እና ቤት መከራየት ፈልጋ እዛ ክፍል ተሰጣት እና እዛ መኖር ጀመረች ማለት ነው። እና እሷ ናት ይሄንን ነገር ህልበት ያሳየችን ማለት ነው። ትሰራ ነበረ ቤት ሆና ቤቷ ማለት ነው። እና ከእሷ ነው የተማርነው። ያው እንደምታውቁት የትግራይ ባህላዊ ምግባቸው ነው። በጣም በጣም በእነሱ ዘንድ በጣም የሚወደድ እና ከእነሱ ውጪ እንደውም ብዙ ሰው የማይሰራው አይነት ምግብ ነው እንደምታውቁት። እና እኔ እሷ ናት ያስተማረችን ማለት ነው። እሷ ስትሰራ ነው እኛ የምናየው። እና የእኛ ስራ ምን ነበር መሰላችሁ? እንግዲህ አሁን እንዳያችሁትኝ እኔ በማሽን ነው የመታሁትኝ አይደለ? ያንን ግን እኛ በእጅ ነበረ የምታስመታን። በጣም ነበር የምታስመታን። አሁን እህቶቼ ከሰሙ ያው ይስቃሉ እርግጠኛ ነኝ። እና በጣም ነው እጅ የሚያመው። ደግሞ ቀላል አይደለም የሚገርማችሁ፣ በጣም መመታት አለበት። በእጅ ነበረ የሚመታው። እጅ በንጹህ እጅ ይደረግና እንደዚህ በጎድጓዳ ሳህን እንደዚህ በጣም ነው የሚመታው። እና በጣም ነበር የምታስመታን። እና ይሄ እጃችን በጣም ነው የሚለው ግን ታበላናለች። ዋው በጣም በጣም ነበር የሚጣፍጠው። እኔ ጣዕሙ እና ያ ስሜት አሁን ድረስ አለ ላይ ላይ ማለት ነው። እና በጣም ይታወቀኛል አሁን ድረስ ያ ስሜት። እና እዚህ ሀገርም ከመጣሁኝ በኋላ ከዛ በኋላ እሷ ስትሰራ እንበላለን። በጣም ረጅም ጊዜ ከኛ ጋር ኖራለች። 11 ዓመት ያህል ኖራለች። የሚገርማቸው ይህን ያህል ዓመት ስትኖር ትግሬ ናት ምንድናት ምናምን የምናውቀው ነገር ሁሉ አልነበረም። በሚገርማችሁ በጣም ወደ መጨረሻ ልትሞት አካባቢ ነው እሷ ትግሬ መሆኗን ወይንም የኤርትራዊ የትግሬ ዘር እንዳላት ያወቅነው ሁላ ማለት ነው እንጂ ያውም እኛም አይደለንም። ከኛ ውጭ ያሉ ሰዎች እንደዛ ይሉን ነበር፣ እንደዚህ እኮ ናት እሷ ምናምን ይላሉ። ያው እንደዚህ ኖርማል። ግን እሷ እኔ ትግሬ ነኝ እናንተ ምንድናችሁ እንደዚህ ነን ምንም አይነት ነገር አውርታ አታውቅም ብላችሁ ታምናላችሁ? ትግረኛ እንደምትችል ራሱ የሚገርማችሁ 11 ዓመት ሙሉ ስትኖር ትግረኛ እንደምትችል ራሱ አናውቅም። የትግረኛ ሬዲዮ ትከፍታለች። ያኔ ማታ አንድ ሰዓት ላይ ሬዲዮ ፕሮግራም አለ በትግረኛ እና ሁለት ሰዓት ላይ የአማርኛ ዜና ይጀምራል እና አንድ ሰዓት ላይ የትግረኛ ዜና አለ እና ትከፍታለች። እንደዚሁ ደስ ስለሚላት የምትከፍት ነው እንጂ የሚመስለኝ እንደዚህ ትሰማዋለች ብለን አስበን አናውቅም። እና 11 ዓመት ሲሆናት ታመመች። ነፍሷን ይማርና በዚህ አጋጣሚ በህይወት የለችም፣ ነፍስ ይማርልኝ። እና ወደ ሀገሯ መሄድ ፈለገች። ያን ጊዜ በጣም ስትታመም ወደ ሀገሯ መሄድ ስትፈልግ እና ከዘመዶቿ ጋር በስልክ ስታወራ በትግርኛ ስታወራ ሰማናት ማለት ነው። እና በጣም ነው የደነቀን ይህን ያህል ዓመት ስንኖር ምንድናት ብሔሯ ምንድን ነው ብለን አናውቅም። እና እኔ ከአሁኑ ጋራ ነው እኔ አሁን ያንን ይህን ያመጣሁት ለምንድን ነው ከአሁኑ ካለው ሁኔታ ጋራ ነው ማገናኘት የፈለግኩትኝ። እና በአሁኑ ሰዓት እንግዲህ አስቡት ያለውን ሁኔታ። እኔ ለምን እንደዚህ እንደምንሆን ራሱ ግራ ይገባኛል። አሁን እንደምታዩት ነው ይህ ምግብ ከትግራይ ማህበረሰብ ኤርትራውያኖችም ትግራውያኖችም አንድ ናቸው። ምንም እኔ በእኔ ምንም ልዩነት የላቸውም። እና ከነሱ ያገኘ ነው የምግብ አይነት ነው። እንደምታዩት
ያ የእንትን ስለሆነ አልበላም፣ አይ የእንትን ስለሆነ ነው የምበላው ብዬ አይደለም የሰራሁት። በጣም ወድጄው በጣም ጥሩ ምግብ ነው፣ ጤና ምግብ ነው። እንዳያችሁት ብዙም እንደ ሌሎች ምግቦች በልታችሁት ራሱ የሚከብድ አይደለም። እንደሁም በልቼዋለሁ ምንም ነገር የሚሰማ የበላሁ ራሱ ላይመስላችሁ ይችላል፣ እውነት ለመናገር ምክንያቱም በጣም ቀላል የሆነ ምግብ ስለሆነ ማለት ነው። እና ያለንን ነገር እውነት ለመናገር ከትግራያኖች ይህንን አገኘን። ለምሳሌ ከትግራያኖች ሽሮ፣ ለምሳሌ ትግሬዎች የሚሰሩት ሽሮ አለ፣ አምባሻ የሚባለው አለ። ከነሱ ያገኘ ነው የነሱ። እንሰራለን እኛም አይደለም፣ እኛም እንሰራለን። ሰራለሁኝ፣ በጣም ደስ ብሎኝ የምሰራው ምግብ ነው። አምባሻም ኢትዮጵያ ሆኜ በተለይ በጣም ብዙ በጣም ነበር የምሰራው አምባሻ። እና ገና እኛ እርስ በርሳችን አሁን እንደዚህ የምንባላው እኔ የሚገርመኝ ነገር ገና ያለንን ነገር እንኳን አውቀን እንኳን እኮ አልጨረስንም። እውነት ለመናገር አሁን ብዙ አይነት ባህሎች አሉ በየሁሉም ብሔረሰብ ማለት ነው። አሁን ለምሳሌ ከጉራጌ ክትፎን እንደምታውቁት ነው። ክትፎ አለ፣ አይብ አለ፣ ቆጮ አለ፣ ቡላ አለ። ጉራጌን ጠልተን ክትፎን ወደን ይሆናል? አይሆንም፣ አይደለም። ልክ እንደዛው ማለት ነው። በሁሉም ማህበረሰብ በጣም የተለያየ የምንወዳቸው ነገሮች አሉ። የምንወዳቸው ከምግብም ሊሆን ይችላል፣ ከልብስ ሊሆን ይችላል፣ ከባህላቸው ሊሆን ይችላል። ምንም አይነት ነገር ሳይረብሹን እስከ ዛሬ ድረስ እስከ ቅርብ ጊዜ ድረስ መቼም ዛሬ አልለውም፣ ዛሬን እንኳን ማለት አልችልም። እና እስከ ቅርብ ጊዜ ድረስ በጣም ወደናቸው የምንጠቀማቸው የምናያቸው የምናከብራቸው ብዙ አይነት ነገሮች አሉ። እንዳሁኑ አይሆንና ማለት ነው። አሁን ሳስበው መቼ ይህንን ሁሉ ነገር ተምረን መቼ ጨረስንና የአንዱን ባህል ይዘን ጠግበን አውቀነው የሌላኛውንም ባህል ይዘነው የራሳችንንም ቢሆን በአግባቡ እንኳን ሳንጠቀመው በአግባቡ እንኳን ባህላችንን እንኳን እርስ በርሳችን ሳንተዋወቅ እውነት በላ አንተዋወቅም ማለት ይቻላል። ብዙ አይነት አሁን በዚህ ሰዓት እንደምታውቁት አሁን የሀገር ልብሶች እንደምታውቁት ዝም ብሎ ሀገር ልብስ ብቻ አይደለም። እኛ አሁን እኔ አሁን ሀገር ልብስ ብቻ ነበር ብለን የምናውቀው አይደለም። ግን የራያ የሚባለው ሀገር ልብስ ሌላ ነው። የጎንደር አለባበሱ ራሱ ሌላ ነው። አንገታቸው ላይ የሚያደርጉት ጌጥ፣ እጃቸው ላይ የሚያደርጉት ጌጥ ወደ ትግራይም ብትሄዱ በአሸንዳ ጊዜ አይታችሁ እንደሆነ አሸንዳ በዓል ላይ እኔ የምሰማው አንዳንድ እንትን አለ። ሴቶቹ ልጆቹ ልጃገረዶቹ ሲያናግሯቸው ከፀጉር አሰራራቸው ከልብሳቸው እዚህ ላይ ከሚያደርጉት የኮባ ይሄ ዘርፎ አለ አይደለ? ኮባ እንትን የሚያደርጉት እሱ ራሱ ሁሉም ትርጉም አለው። ይህንን አስባችሁ ታውቃላችሁ? እውነት ይህንን ለማሰቢያ እንኳን እኮ ጊዜ አልሰጡንም፣ እርስ በርሳችን ሲያባሉን ማለት ነው። እና ልጃገረድ ይህንን የምታደርገው ልጃገረድ የሆነች ሴት ናት ይላሉ። ይህንን የምታደርገው የታጨች እጮኛ ያላት የታጨች ሴት ናት ይላሉ። ይህን የምታደርገው እንዲህ አይነቱን ፀጉር አሰራር የምትሰራው ያገባች ናት ይላሉ። እንደዚህ የምትሰራው ደግሞ እና በጣም የሚደንቅ ባህሎች አሉ። በሁሉም ብትሄዱ፣ በአማራውን ብትሄዱ፣ በጉራጌውን ብትሄዱ፣ በሀዲያውን ብትሄዱ፣ በደቡብን ብትሄዱ ከልብሳቸው ከብዙ ነገራቸው ማለት ነው። እና ይህን ሁሉ ነገር ገና አጣጥመን ሳንጨርስ እርስ በርሳችን የሚያባሉን ለምንድን ነው? እውነት እኛ ጋር ችግር ከሌለ እነዚህን ጥቂት ሰዎች እኮ ዝም ሊሉ ይችላሉ። እውነት ለመናገር እኛ ባንተባበራቸው ማለት ነው። እና እንደዚህ እያንዳንዱን ባህል እያየን እንትን ብንል እኔ በጣም ደስ ይለኛል። እና እኔ አሁን ይህንን ምግብ ስሰራ አይ የእንትን ስለሆነ አይ እነሱ እንደዚህ ስለሆኑ ምናምን ብዬ አይደለም። ጀስት አይም ፋይንፋ ሰርተን የሀገራችን ዜጎች ናቸው። አንድ ሀገር፣ አንድ ባህል፣ አንድ ደም ያለን ማህበረሰቦች ነን። በምንም በብሔር በምን በምን ይለያዩን እንጂ አንድ የሆንን ሰዎች ነን በእግዚአብሔር ዘንድ የሰው ልጅ አንድ እንደሆነ ሁሉ ማለት ነው። እና በእንደዛ አይነት መልክ ብናየው በጣም ደስ ይለኛል። እና አሁን ባል ያለው ሁኔታ ስታስቡት በጣም በጣም ነው የሚያስጠላ። እውነት ለመናገር እንደዚህ ስንሰራ ምን ስል ምናምን ስንስቅ እንደዚህ ደስተኛ እንመስላለን እንጂ ባለው ነገር በጣም ደስተኛ አይደለንም። በሀገራችን ሁኔታ በጣም ደስተኛ አይደለንም። በጣም ብዙ ሰዓታችን እችን አሁን ለሰራኋት እችን ለማደርጋት ምናልባት አንድ ሰዓት ምናምን ልትሆን ትችላለች። ከዛ ውጭ ያለሁትን ሰዓታችን ግን ኢትዮጵያ ውስጥ ባሉ ነገሮች እንትን ስንል ነው የምንውለው፣ ስንበጠበጥ ነው የምንውለው። እና
እናንተም እንግዲህ እንደኔ አይነት አመለካከት ይኖራችኋል ብዬ አስባለሁኝ። እና እኛ አንድ ከሆንን እኛ ለሌሎቹ ክፍተት ካልሰጠን እንደዚህ የሚረብሹን ሰዎች ጸጥ ማድረግ እንችላለን ብዬ አስባለሁ። እንደዚህ ባህላችንን የአንዱን ባህል አንዱ በማክበር እርስ በርሳችን በመሞጋገስ የአንዱን ባህል በማድነቅ ማለት ነው። እና እንደዚህ እንድናረግ ነው የምጋብዛችሁ። እና እናንተም እኔም በሰራሁት መልክ እንድትሰሩት ጋብዛችኋለሁኝ። የሌሎችን ብሔሮችንም ምግብ አሰራሮችን እንደዚህ እያየን ባናቀው እንኳን በዩቲዩብ ላይ ብዙ አይነት ቪዲዮዎች እናገኛለን። እና እንደዚህ እየሰራን እንግዲህ እንድንጠቀም እመክራችኋለሁ። ቡናዬም ቀዘቀዘ። አይ ደህና ነው፣ አልቀዘቀዘም። እና ጓደኞቼ፣ ቤተሰቦቼ እንግዲህ እናንተም እንደዚህ ሰርታችሁ እንድትጠቀሙ ጋብዛችኋለሁ። በቀላሉ ነው የሰራሁት። እንዳያችሁት ብዙም የሚከብድ ነገር የለውም። ምናልባት ህልበት ነው የሚባለው በነገራችን ላይ ስሙን የማታውቁት ካላችሁ፣ እኔ ብዙ ሰው አያውቀውም ብዬ አስባለሁኝ። ምክንያቱም በትግራያኖች አካባቢ ብቻ ስለሚዘወተር ሰርተን ሳይሆን አዲስ አበባ ውስጥም አንድ አለ የሚል ነገር ሰምቼ ነበረ። ህልበት የሚሰራበት የሚሸጥበት ምግብ ቤት ማለት ነው። እና ሄደንም በላይ ይሆናል እንጂ ራሳችን ሰርተን እንደዚህ እንደ እንትን የምንበላው አልመሰለኝም። እና ነው የምትሰሩም ካላችሁ እንግዲህ በዚሁ ቀጥሉ ነው የምለው። እና እንደዚህ እኔም እንደሰራሁትኝ እናንተም ሰርታችሁ እንድትጠቀሙ ኢንጆይ እንድታደርጉት እንድታጣጥሙት እጋብዛችኋለሁ። በሌላ ቪዲዮ እንግዲህ ድጋሚ እንገናኛለን። እስካሁን ስለተከታተላችሁኝ አብራችሁኝም ስለቆያችሁ ከልብ አመሰግናለሁኝ። ከታች እናንተ የሚሰማችሁን ነገር ካልኳቸው ነገሮችም ከምግቡም አንጻር የሚሰማችሁን ነገር አስተያየታችሁን ከታች ጻፉልኝ። ስለተከታተላችሁኝ አመሰግናለሁ። በሌላ ቪዲዮ እንገናኛለን። ሰላም ሁኑ።